የናቱላዳን ባሳዳለፍ እንደትነታብቱ እንዲህ የወየበው የፊት ገጽታ የተሰናዳ ታሪክ በውል ተከትቦበት ዘመናትን እንደተሻገረ መጽሐፍ ይነበባል። ወይዘሮ ንጋቷ ይባላሉ። ከተወለዱበት ኢንሴኖ አካባቢ ያኔ ገና ድሮ ትዳራቸውን ተከትለው ዛሬ ላይ በስልጤ ዞን ምስራቅ ስልጤ ወረዳ ተብሎ ወደሚጠራው አካባቢ አቀኑ። በዚያም ጫካ መንጥረው መሬት አርሰው ቤት ቀልሰው ከትዳር አጋራቸውና በአካባቢው ከነበሩ ጥቂት ጎረቤቶቻቸው ጋር ኑሮን ጀመሩ። የሰባት ልጆች እናት ሆኑ። ልጆቻቸውን ለማስተማርና ለማሳደግ የላቀ ዋጋ ከፈሉ። የዛሬ እንግዳችን ናቸው። ትዳር ወደዚህ አመጣኝ። ተመጣን ደግሞ በአቅማችን አክል እየታገለን ያው ኑሮ እያስፋፋን እግዚአብሔር ተመሰገነ ይሁን። የቤተሰብ ውሳኔማ ማንንም የለም። ጫካ ውስጥ ነው ከፍተነ ገባ ነው። ጓሮ ላይ ብቻ እየታገለን አበባ ጎመን አታክልቶች እንሰቶች ምኖች ብለን እየተከልን ያሁን ጤፍም ይዘራ ነበር ጤፍ ነበር እንደዛ እየዘራን እየታገልን ብቻ ወጣ ነው። ጫካ ነው አገር ከብት ይለብሳል ድኩላና ጅብ ነው ጎረቤታችን። ጎረቤት ማንንም አልነበረንም። ወቅቱም አንን ጎረቤት የለንም። ወለደን መቼም እግዚአብሔር የሰጠ ነገር ማስታውስማ በቃ ተቤተሰቤ በራቄ ብቻ ጫካ ውስጥ መግባት የነበር የሚሰማኝ ስሜትም እኖራለሁ የሚል እዚህ ቦታ ውሃ በቀን ሁለቴ ሶስቴ ይፈሳል ይገባል ከቤት ይወጣል ውሃ ደምብሮ ውሃ ይወጣል ይገባል እንደዛ ሲል ማሴ ማገራችን አክል በጅሙያ ሆነ በምንም ሆነ እየታገልን ብቻ ወጣ ነው ልጅነት ነገር እጅ ስራ ነበር እጅ ስራ ስራ ነበር ከዛም ወጣልሁ ከፍስል ልጆችም ጨማምሬ ስወልድ አሁን በዛ አይነት ያው ምስጋና ይግባው ደግሞ አገሩም እየተሻሻለ ውሃውን ባንድ ጎን እየሄደልን ለቡቃያ በቃ እንግዲህ ልጆች ከተወለዱ በኋላ ብዙ ነገር ይመጣል። ያው ከመጀመሪያው ልጅ መጀመሪያ ልጅ ከወለዱበት ጊዜ ጀምሮ ያለው ሂደት በተለይ የልጆች ነገር ምን ይመስላል እስቲ እሱን ያጫውቱ። ልጆች ነገር እንደዛሬ ኖሮ ስላልከረረ በጣም ጥሩ ነበር። ልጆች ነገር በጣም ባለናቅም እኔም ባቅም ያክል እየታገለን በጣም ተደስተን ነው አስተዳደግናቸው ልጆቻችን ባላቅም ባላቅም የመጀመሪያው ገና በትንሽነት በጻነነት ትምህርት ቤት አግብተን እዚህ ገና እዛን ጊዜ እንኳን ሰባተኛ የለም ትምህርት ቤት ገና ከአምስት እስከ ስድስት ነበር ገርቢበር እንደውም በቃ ጎበዝ ተማሪዎች ነበሩ። ያም ልጅ ታናሽና ታላቅ ተከታታ አለ። አሁን እዚህ ታላቁ ሁለት ታላቆቹ አሉ። ጎበዝ ተማሪ ነበር። ለሰባት ወደ ኢሴኑ ለመውሰድ ወንድሜ ፈለገው ትምህርት የለም እዚህ ሰባት ክፍል አይ ጎበዝ ተማሪ ስለሆነ ይሄንንም አለቀው ብቻውን አስተምረዋለሁ ብሎ መምሩ ራሱ ብቻውን የሰባተኛ መጻፍ ፈልጌ ብቻውን አስተምራለሁ ብሎ ብቻውን የልጅ ለማስተማር አስቀረ። አንድ ስድስት ልጆች አረጋ ግን በግዚ የመጀመሪያ ልጅ አስተማር የመጀመሪያ ልጅ እን ማለት ነው ገርብ ይበላ ያን አረጋ። ከዛን ወዳ እዚው አስተማረው እዚው ደረጃ ተማሪ ሆኖ ወጣ። እስከ 8 እና ወጣ ወደ ስልጤ ወጣ ቡታጀራ ላይ 12 ጨረሰ። 12 ጨረሰ በታናሹ እዚ ደሞ በ10 ቆመ ትምህርት ሁለቱ 10 ጨረሱ። እሱ 12 ጨረሰ። ምስጋና ይግባው ሁሉም የዲግሪ ተማሪ ነው የተመሰገነ ይሁን። እሷም ዲግሪ ነች እሷም ታናሹ አለች እሷም ዲግሪ ነች። ያው መጨረሻ ደግሞ እቺ ነች። አሁን ያው ሰባተኛ ያልኩ መከላከያ 9 እየተማረ እሱ ትንሽ ወደ መከላከያ በሱም ደግሞ ልቤ ሄደብኝ ብዬ መቼም ለሀገር ለመጠበቅ ነው ልቤ በጣም ነው የሚሰማኝ ደስ ይለኛል። እሺ መልካም። ምናልባት ልጆችን በማሳደግ ሂደት ያው ቀደም ሲል የተለያዩ የግል ስራዎችን እዚ ለንግድም በመሞከር የጓሮ ስራን በመሞከር እንደሰሩ ነው የነገሩንና ምን ያህል ፈታኝ ነበር? እሱማ ምን እንትላለ ሰንቱ ትገለገለዛል እሱም አው መጀመሪያ ያዛን ጊዜ ይሄው ዛሬ ምስከናይ ጎዚ ግርግር ላይ ቀርቦልን በር ላይ ሆኗል። 12ኛ ሲማር ቡታጀራ ነው እና ስልጤ እስከ 10 ተማሩት። አሁን በዛን ጊዜማ እሱማ ስንቱ ይታሰባል። በግርድ ካማችን ተሸክመን ላብያን ጠባጠብን። አሁን ከዚህ እስከ ሴኖ ሊተሸክመኝ ነው ምን ሄደው መንገዱ አናው ቀጥታው ቀጥታ ከዚህ እየቀጠቀጥን ወንዝ ወተን እየገባን
ስንቱን አሳልፈ ነው አለ እሱ ስንቱ ይጠያቃል። ከዛም በዚህም ይያልኩ እየታገልኩ እሱም ባቅሙ አክል በጓሮ ቡቃያ እየታገለ እኔም ባቅሙ አክል ከቤትም በኩል በእንጀራም ጋገራ ብዬ ባረቀም ብዬ በምንም ብዬ በውዙዎቹን ብቻ ታግያለሁ። ለምን ይስማኛል ለራሴ ማህይምነቴ ተማሪ ሱሉኝ አለም አረን ከብት ዳርግዳለሁ ብዬ እየፎከርኩ ትልቅ ነገር መስሎኝ ደረጃ እሱን ይያልኩ ያስሜ ስለላለብኝ ልጆቼ ደግሞ እንደማንም ሊማሩ ፈልግ ነበር። አሁን ትርፍ ነገር ላንቀባረረችንም አላስተማረችንም ይሉ እንደሆን ደግሞ ይመስክሩብኝ ስተታለሁ። ወላድናት ቆፍቱን በመንፈሷ ይጃንቱ ወዳለ ታብልታከራሷ። ያው እኛን ለማስተማር በተለይ እናታችን በጣም ብዙ ዋጋ ከፍላለች። አሁን የመጀመሪያ በኩር ልጅ የኔ ታላቅ የታላቂ ታላቅ እንትን ሲል ሲማር ቂጣ ተሽክመን እንውጣ ነበር ቡታይራ ድረስ ለሶስት ቀን ምናምን የሚቆይ ቂጣ ተሰርቶለት ከዛ ለሳምንት ለትራንስፖርቱ 10 ብር ነበር በሳምንት ይሰጠኝ ነበር 10 ብርና 15 ብር አንዳንድ ያንንም ብር እንትን ትለይ ነበረው ቤት ላይ ይሰራ ከነበረው አረቄ በሳምንት ቅዳሜ ቀን በጣም ገበያ ነበር እዚ ቀዳሜ ቀን እዚ ረቂ ይሸጣል ገበያ ላይ ደግሞ እንጀራ ይሸጥ ነበር። ያንን ታደርገ ነበረው ያው እኛን ለማስተማር ከነበራት ጉጉት ነበርና ክረምት በጣም ዋያ ሸግር ስለነበረ የተዘራ ማሳ እንዳለ ይጣፋል። የሷ ታላቅ ወንድም አለ ለአባቷም ለእናቷም ደግሞ ሁለት ናቸው። የሷ ታላቅ ወንድም ከእንሴኑ ከሚባለው ቦታ እህል ይዞልን ይመጣ ነበር። እሷን ትዳሯን እኛን እንድታቆይ ምናምን ለማድረግ በቃ አይዞሽ ባርቺ ንጉ ይያለ በልጅነት የማስተዋውሰው ነው። እኔን ተሸክሞኝ እንሴኑ ድረስ ከዚያውን በግር 4 ሰዓት ምናምን የሚወስድ መንገድ ጧት ለሊት 12 ሰዓት ከተነሱ 5 ሰዓት 6 ሰዓት አካባቢ ነው የሚደረሰው በግር። የትራንስፖርት አክሰስ የለም በቃ ስልክ የለም የሆነ ችግር እንኳን ለመንገር ዘጠኝ በሆዳ ከዛም በጀርባ ቱቷን ያጠባ። አባታችን በመሃል ሲሄድ ያው ልጆቹን ይወዳል ነፍሱን ይማረው አግኝቶ ያጣ ሰው ነው። ሰፊ ጋሻ መሬት ነበረው ተዘርፎ ነው እዚህ የመጣው እና ስማችን አጠራሩ ራሱ ከቦታው ሲያሜ ጋር ተያዘ። አሁን የመጀመሪያ ወንድሜ የመጀመሪያው ጫካ ነው ቀጥሎ ያለው አየናቸው ይባላል። ከቦታው አንጻር መጀመሪያ ያው ቦታውን የነበረበትን ቦታ ተዘርፎ እንትን ካለ በኋላ ከአባቱ ጥገነት በተቀመጠበት የሚያቆ ሰዎች አንተማ እዛ መቀመጥ የለብን ብለው አምጥተው ጫካ ላይ መሬት ሰጡት። እናታችንን ከዛ ጫካ መንጠረው ጎጆ ቤት ሰሩና ከዛ ያው እሱ ተወለደ ጫካ ተባለ። ለሷ በስጦታ ያመጡ ጊደሮች ነበሩ እነሱ ናቸው የረቡት። አሁን አባቴ ምንም በቃ ባዶ እጁ ነው ንብረቱን ሁሉ ጥሎ ነው ተሰደው ነበር ያን እንትን ሲባል ማለት ነው። ከዛ ያው ላሞቹ የረቡ ወተት እየተበራከተ ሲሄድ ወዳጅና ጠላቴን አየውበት አየናቸው ሁላቸውንም አየን ብሎ አየናቸው ብሎ አጣሰው። ሁለተኛው ሶስተኛው ጊዜ በቃ ከብቶችም በደንብ ተበራከቱ በበረት እንትን ማረግ ጀመረ ተመስገን አለ። እኔ ነኝ ተመስገን ማለት አ ከዛ በኋላ አካባቢም ሰፋ ቤትም ከጎጆ ቤት ወጣው አጥሩ ሳር ቤት ተሰርቷል ትልቅ በረት እንደው ወደ 7-8 ላም ታልበ ነበር ማዘር ማለት ነው። ያኔ የሚመጣውም ሰው በዛው ልክ እንትን ይያላለ አባይነሽ በቃ አገሩን ሙላሹ ምናም ብሎ አባይነሽ ብሎ እንትን አለና ከዛ በኋላ ያሉት የመዳን ዓለም ጽዋ ማህበር ነበረው። በመዳን ዓለም ቀን አንዱ አስተወለደ እንደዛው መዳኒት አለ። እሷም በፋሲካ ቀን የተወለደችው ትንሳኤ ነው ስሟ። እና እኛን ለማስተማር በጣም ብዙ ዋጋ ከፍላለች እናታችን። በተለይ ክረምት ላይ ደግሞ በሚደርሰው የአካባቢ እንትን ውሃ ማጥለቅለቅ ምንም ምርት ይገኝ ስላልነበረ በጣም ብዙ ዋጋ ከፍላለች። እግዚአብሔር ይመስገን አሁን ሁሉም ከመጨረሻው ልጅ በስተቀር ዲግሪ ሆልደር ነው። አሁን ቺታችን መጨረሻ ላይ ተመረቀችዋ ሐዋሳ ዩኒቨርሲቲ በረዳት ኢንስትራክተርነት ተቀጥራ ስራ ጀምራለች በዚህ አመት።
ሶም አይሲቲ ምሩቅናተ ዲላ ዩኒቨርሲቲ አባቲ ሞቶብኝ በህፃንነት ደክማ ታደገችኝ በጃንነት ሳርበይ ማርሳው ገጠመኞች አንዴ አጋጣሚው መስከረም እስከ መስከረም መጨረሻ ድረስ ወንዙ አይጠፋም እና ከይሄኛው ጋሩር የምትባል ወንዝ አለች ካደጋ የምትመጣና ከድልድዩ እንጨት ነው እንደዚህ ባጣና ነው የሚሻገሩት በጣም ሲሙላ አጋጣሚው ይወስደዋል ምናን በሚል ተሽክማ ወንዝ አሻግራኝ ከተማ ላይ ደግሞ እህት ያለች እዛ ታሳድረኛለች ከዛ አሳድራኝ በሶስት ቀን ምናም ሲያልፍ ናፈቀችኝና ስመጣ ድልድዩ ያድጦኝ እንትን ውስጥ ወልቄ ያለው ከዛው ትንሽ ዋና አችል ስለነበር በዋና ነው እንትን ያልኩት ያንን እግራብጡ ነግራት ለህቴ ነግራ ያስቀረችኝ አስተውሳለሁ ውሃው እስከሚጎል ድረስ እንዳይመጡ ብላ እህታችን ከቁጭ አርጋናለች ለኛ ያላት ትኩረት በጣም ከፍ እኔ ባልማሩ እንኳን እናንተ ተማሩልኝ እኔ ያላየሁትን ነገር እናንተ ማየት አለባችሁ ልጆቼ ብላ ብዙ ምክር ትመክረናለች ከዛ የተነሳኛው ለትምህርት ትልቅ ቦታ አለ ስራ ጫና አታደርግብን ድካማ ስለምናይ ነው ምናግዛት በቃ እሷ እንድናነብላት በቃ ትምህርት ቤት ሄደን ትምህርት እንዳናቋርጥ ነው ጥረቷ በቃ በራብ ምክንያት ወይም ደግሞ በልብስ በማጣት ወይም ደግሞ ልብስ ባለማጣት ትምህርት ቤት እንድንቀራት ፈልግ እኔ በይቱ ላይ የመጀመሪያ ሴትም ስለነበርኩ ሳያት በቃ ስደክምብኝ ትምህርቱን ትቼ ለሷ ማንበቤን ትቼ አግዛለሁ ዛኛውን ቦታ የምትሸፍነው እኛም በመርዳት ማዘር ነበር እጃ ፋዘር ትንሽ ወደ ማርጀት ወሰንተ ስላለ ማለትና ህመምም ነበረበት ያው ብዙዎቻችን ደግሞ የቤቱ ተማሪዎች ማለት አሪያዎቼ ናቸው ወንድሞቼ መህቶቼ ማለት በትምርታቸው በጣም ጎበዝ ጎበዝ ተማሪዎች ነበር እና እናቴ እኔ ከማንም ከምንም በላይ ነኝ እና ከምንም በላይ ጓደኛዬም ነች እናቴ ልክ እንደ እህትም እህትም የላትም ማለት እና እንደ እህት እትዬ ነው ምንላት እንደው ማለት ነው እንደ እህትም እናትም ሁሉ ነገራችን ነች እናታችን እና አሪያዬም ነች በቃ ከማንም ጋራ ወጥቼ እንድገባ መታደርገኝ እናቴ ነች ጋግሪ ሰማኛል የማይድካማ ማለት እኔ እንደውም አሁን ብዙ ጊዜ ማለት ነው ከትምህርት ቤት እንደወጣኝ ቀጥታ ወደ ቤት ነው የምመጣውና ቤቱ ስመጣ ክፍትም ሆነ አለበት አንድ እና በብዙዎች ዘንድ የሚጠበቅ ነው ደሞ ቤቱ ክፍት ሆኖ ማዘር መኖር አለበት ወይ የሆነ ለቅሶ ምናምን ተፈጥሮ እንትን ከቤት ካለለች አለቅሳለሁ ትዝም ይለኝ እኔ ሰባተኛ ክፍል ላይ ሆኜ በጣም ታመመች እሱንም ቀደና ነኝ እያለች ተሰራለች ነው ህመሟን በቃ ወንድሜ እንዳለው አትናገርም በዝምታ ነው የምታልፈው ሁሉንም ነገር በቃ በዝምታ ታልፋለች ከዛ በዝምታ ያለፈች ያለፈች በጣም ህመሙ በጣም እንትን ጎትቷታል ያኔ በቃ እኔ በጣም አዝኛለሁ ሰባተኛ ክፍሎኝ የዛኔ የተጸጸትኩት ባለመናገሯ ዝምተኛ በመሆኑ ነው ሁሉንም ነገር በሆዷ በመያዟ ነው የተጎዳች የሚል እሱ ጸጽቶኛል በጣም እናቴ ምናልባት ያው ከ ለመግለጽ እንዲንሽ ብሎ ለመግለጽ እኔ ቃላት ያጥረኛል እናቴ ግን ቢደላትም ቢከፋትም ሁሉ ነገሯን በዝምታ የምትገልጽናት አላማዋ ትልቅ ነው ሰፈሩ ላይ አሁን ስለሷ ስም ብትጠየቅ ሙሽሪ ነው የምትባለው በአካባቢ ሰውና ከሰው ክፉ ተናገርም ክፉ ተናገራትንም መልሰሰጥ በቃ የተለየ ባህሪዋ ማለት ነው በዝምታ ሁሉ ነገር የምታደርግ እናት ናት የኔና ጋግሪ ሰማኛል የማይድካማ ዝራበ የምመኝላለ እናቴ ማለት እንዲ ጤናዋን ሰጣት እና ረጅም እድሜ ሰጣት አጠገቧ ሆኜ ምን ቸገረሽ እናቴ ብዬ የመረዳበት እና በቃ ቁጭ ብለን ደግሞ እኛ ሁላችንም ልጆቿ ማለት ነው የሷን ምርቃት የምንቀበልበትን ነገር እመኝላታለሁ ሰላሟን ጤናዋን እንዲሰጠን እንመኛለን የተከበራችሁ ተመልካቾቻችን በዛሬው የእናት ሁለታ መሰናዷችን ወደ ስልጤ ዞን ተጉዘን በመስራቅ ስልጤ ወረዳ ከወይዘሮ ንጋቷ አራርሶ ቤተሰብ ጋር ቆይታ አድርገናል እንግዲህ ወይዘሮ ንጋቷ
እዚህ በመጡበት ሰዓት እንደገና ቤተሰብ ከመሰረቱ በኋላ በነበራቸው ልምድ ገጠመኞች በርካታ ቁም ነገር እንዳገኛቸው ተስፋ እናደርጋለን። የዛሬው መሰናዷችን ይሄንን ይመስላል። በቀጣይ ሳምንት በሌሎች ዝግጅቶች እንገናኛለን። መልካም ቆይታ። የናቶላን ባሳዳለ እንደነጣብጡ መሆኑን አውቃለሁ ወላጅ